የደቡብ ሬዲዮና ቴሌቪዥን ድርጅት በስሩ በ9 ቅርንጫፎችና በአንድ ማቀባበያ ጣቢያ በክልሉ ለሚገኙ ከ48 በላይ የብሔር ብሔረሰቦች ቋንቋ ለህብረተሰቡ መረጃ ተደራሽ በማድረግ ላይ ይገኛል። በቀጣይ የክልሉ ህብረተሰብ ይበልጥ ለማገልገል ጥረቱን አጠናክሮ መቀጠል ይኖርበታል ያሉት ክልሉን በተለያየ የአስተዳደር እርከን ሲያገለግሉ የነበሩና አሁን በክብር የተሸኙ የደህዴን ነባር አመራሮች አቶ ጸጋይ ማሞ፣ አቶ ካሚል አህመድና አቶ ካይዳኪ ገዛይ ናቸው። ተቋሙ የእድሜውን ያህል አለማደጉን የሚገልጹት እነዚህ ነባር አመራሮች ሚዲያው የክልሉን ህዝብ አይንና ጆሮ በመሆን ያለውን ህብረ ብሔራዊነት ማዕከል አድርጎ መስራት እንዳለበትም ጠቁመዋል። ኢሹ ያለበት ብዙ ሊደመጥ የሚችል ጉዳይ ያለው ክልል ነው። ባህል ላይ ለስራ በትሉ 56 ባህል ላይ መስራት የምትችሉ 56 ሙዚቃ 56 ማንነት ያለበት ክልል ውስጥ ግን በከቨሬጅም በጉዳይም ላይ እስካሁን ከሰዓት ጨምሮ እንኳ እርካታ የለኝም። የደቡብ ቴሌቪዥንና ሬዲዮ ድርጅት ባለፉት አመታት ያው እኛ በመረንበት ጊዜ በደንብ እናውቀዋለን። በየአካባቢው በብሔር ብሔረሰቦች ቋንቋ ብዙ ተስፋፍቶ ስራ እየሰራ ነው። ከዚህ በመነሳት ችግር ሆነውን ነገር አጋልጦ አንስቶ ይሄ እንዲስተካከል ማድረግ ይጠይቃል። ብዙ ህብረ ብሔራዊነት ያለበት አካባቢ ነው። ብዙ ፕሮግራሞች በሌላ ጋር ሊገኙ የማይችሉ ፕሮግራሞች ሊሰራበት የሚችል ከባቢ ነው። አይደለም በኢትዮጵያ ውስጥ ያሉ ብሔር ብሔረሰቦችን ይቅርና ሌሎች ቋንቋውን የማይመለከቱ ሰዎችም ጭምር አይንና ጆሮ የሚይዝ ስራዎች ሊሰሩበት የሚችሉት አካባቢ ነው ብዬ አስባለሁ። የእንትኑን ያህል ምንድን ነው የፖቴንሻሉን ያህል የተሰራበት ነው ብዬ አላምን። ሚዲያው ተደማጭነቱን ለማሳደግ በሀገሪቱ በተለያዩ አካባቢዎች ላይም ተንቀሳቅሶ እንዲሰራ ምክረ ሀሳባቸውን ሰጥተዋል። ተቋሙ ተወዳዳሪ እንዲሆን በፋይናንስ በሰው ኃይልም ይሁን በቁሳቁስ በመደገፍ ረገድ የክልሉ መንግስት የድርሻውን ሊወጣ እንደሚገባም በመጠቆም ደቡብ ላይ ስለ ደቡብ ጉዳይ ብቻ እያወራችሁ የምትደመጠው አይመስለኝም። ወጣ ማለት አለባችሁ። አሁን አንዳንዶቹ ክልሎች እንደሚያደርጉት መረጃ ሊገኝ ወደሚችል አካባቢ በሙሉ ሰው መላክ ያስፈልጋል። ይሄ መንግስት የሚመድበው በጀት በሌሎች መንገዶች ሊያስተላልፍ የሚፈልጋቸው መልእክቶች በዚህ በሚዲያ አማካኝነት አድርጎ ማስተላለፍ ይችላሉ ያምናል። ስለዚህ የመጀመሪያ ኮሚትመንት የእናንተ ነው። ቀጥሎ የክልሉ መንግስትም ሚዲያ ማለት ሚዲያ ነው በሚል ስሌት ወደ ፕሮግራሙ የሚደግፍበት የሚመራበት አቅጣጫ መገባት አለበት ብዬ ነው ማስበው። የዲሞክራሲያዊ ስርዓት ግንባታም አንዱ ትልቁ ነገር በደንብ ሊነገርና ሰው ሊያነሳሳ የሚችለው ደግሞ ሚዲያ ነው። ሚዲያ በጣም ፓወርፉል ነው። በነገራችን ላይ እንደ ሀገርም በእኛ ሀገር ደረጃ ድክመት አለብን። ስለዚህ በዋናነት እኛ ለጥሩ ነገር ለመጠቀም በሚንሰራው ላይ መንግስት በሁሉም በሎጂስቲክስም በፋይናንስም በበጀትም በሰው ኃይልም መደገፍ አለበት። ሰው ኃይሉ በደንብ ሰልጥኖ በስፋት መስራት አለበት። የደቡብ ሬዲዮና ቴሌቪዥን ድርጅት ያሉበትን ችግሮች ለመቅረፍ የክልሉ መንግስት ያልተቆጠበ ድጋፍ እንደሚያበረክት የጠቆሙት የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ናቸው። የተሽከርካሪ ጉዳይ ምን እጃችን ላይ ያለ የሚለውን እንፈትሻለን። ህዝቡን ድምጽ ይዘው መምጣት ካልቻሉ ትርጉም የለውም ማለት ነው። ስለዚህ በጣም ቶፕ ፕራዮሪቲ ይፈልጋል ብዬ አምናለሁ የተሽከርካሪ ጉዳይ። ስለዚህ አሁን እጃችን ላይ ምን አለ እስኪ የትስ እናገኛለን የሚለው ገና ከአመራር ጋር በጋራ ዲስከስ አድርገንበት መፍትሄ ካሉ እናያለን። በግዢ ፕሮሰስ መደረግ የሚችሉ ካሉ ወደፊት ይታያል። ከሌሎች አቻ ሚዲያዎች ጋር ተወዳዳሪ እንዲሆን የህዝቡን የመልካም አስተዳደር ችግሮች ነቅሶ የሚያወጣ ጠንካራ ሚዲያ እንዲሆን እንደሚሰሩም ጠቁመዋል። ዝግጁ ነን፣ ከጎናችሁ ነን፣ በርትታችሁ ስሩ። የክልሉ ህዝብ ከእናንተ ብዙ ይጠብቃል እና ደፈር ማለትም አለባችሁ። ችግሮች መግለጽ ላይ፣ ችግሮች ያሉበት ቦታ ማሳየት ላይ፣ ወጣቶችን ተች ማድረግ ላይ ብዙ ስራ ይጠብቃችኋል እና ለውጡ ደግሞ መሰናክል የሚሆኑ ነገሮች፣ ተግዳሮት የሚሆኑ ነገሮች ምንድን ናቸው? እነዚህን እያወጣን እያጋለጥን እና ከዛ ደግሞ ህብረተሰቡ ተጠቃሚ እንዲሆን ማድረግ ያስፈልጋል።